ሰላም ጤና ይስጥልኝ ውድ የጥበብ አፍቃሪዎች የፍልስፍና ዩቲዩብ ቤተሰቦቻችን፣ ትላንትና እንግዲህ የጥንታዊን ፍልስፍና እንደጀመረን ይታወቃል። ዛሬ ደግሞ የድህረ ሶቅራጥስ ፍልስፍና ወይም ከሶቅራጥስ በኋላ ደግሞ የተነሱ ፈላስፋዎችን እንደ መግቢያ በጥቂቱ እንመለከታለን ማለት ነው። እንግዲህ ሶቅራጥስ በሶቅራጥስ የፈለመው መንገድ ተከትሎ ፍልስፍና የብስለት ጣራው ላይ የደረሰው በፕሌቶና የእሱ ደቀ መዝሙር በሆነው በፕሌቶ ደቀ መዝሙር ማለት ነው በኤርስቶትል ነው ማለት ነው። ፕሌቶ በ427 ማለት ነው ከክርስቶስ ልደት በፊት በአቴንስ ወይም በአጂና ደሴት አጠገብ ከተከበረ ቤተሰብ ነው የተወለደው። ለአያሌ ዓመታት በሶቅራጥስ ስር ተምሯል። አያሌ የሚባሉ ጽሁፎችም ወይም ዳያሎግ ጽፏል። በአቴንስ ውስጥ የፍልስፍና ትምህርት ቤትም እንደዚሁ አቋቁሟል። ትምህርት ቤቱ የተቋቋመበት ቦታ የጀግናው አካዴሚስ የአትክልት ስፍራ ያጠቃልል ስለነበር የፕሌቶ ትምህርት ቤት አካዳሚ ተብሎ ተሰይሟል። ይህን አካዳሚ ለብዙ ዘመናት ዘልቋል። አንዳንድ ለውጦች ታክለውበት ንጉስ ጀስቲኒያን እንዲዘጋ እስካዘዘበት 529 ዓ ም ድረስም ሊዘልቅ ችሎ ነበር። ፕሌቶ የእውነተኛ እውቀትና ሜታፊዚክስን ጠቀሜታ ተረድቶ ነበር። በሜታፊዚክስ ፕሌቶ በሙሉነትና ፍጽምና ያለው ከፍተኛ ፍላጎት እንገነዘባለን። ይህን መሰል ዓለም አንድ ነው፣ እሱም የሀሳብ ዓለም ነው። የተጨባጩ ዓለም ነገሮች ይብዛም ይነስም የሀሳቡ ዓለም ነጸብራቅ ናቸው። ስለዚህም ሙሉ ወይም ፍጹም ሊሆኑ አይችሉም። በአንጻሩ የሀሳቡ ዓለም ሙሉና ፍጹም ነው። ከዚህ ፍላጎት ነው እውቁ የፕሌቶ የሀሳብ ንድፈ ሀሳብ ወይም ፕላቶኒክ ቲዎሪ ኦፍ አይዲያስ የሚመነጨው ማለት ነው። የምንኖርባት ዓለም በቀጣይ ለውጥ ነች። በውስጧ ያሉም እንዲሁ በቀጣይ የመሆንና ያለመሆን ሂደት ላይ ናቸው። ውብ ሐውልት ወይም ውብ ሴት ስንመለከት ፍጹም ውብ ናቸው ማለት አንችልም። ይሁን እንጂ ውብ ናቸው ስንል የሆነ ውብ የሚያስብላቸው ነገር በመኖሩ ነው። ይህ ውብ የሚያስብላቸው ነገር ምንድን ነው? እንደ ፕሌቶ ለለውጥ ያልተጋለጠው ራሱ ፍጹም ውበት የሆነ ነገር መሆን አለበት። ሙሉ ውበት ወይም ፍጹም ውበት ውብ የሚሆነውን ነገር ምንነት ወይም ኤሴንስ ወይም ሀሳብ አይዲያ ነው። በተመሳሳይ ነገሮች እውነት ናቸው፣ ምክንያቱም የእውነቱ ሀሳብ ወይም ምንነት በእነሱ ውስጥ ህልው ስለሆነ። ወንበር እውነት ነው፣ ወንበር ነው፣ ምክንያቱም በወንበርነት ሀሳብ ላይ ሱታፌ ስላለው። መልካም ነገሮች መልካም ናቸው፣ ምክንያቱም የመልካምነት ሀሳብ ተሳታፊዎች ስለሆኑ ሲል አስተምሯል ፕሌቶ። ይህን የሀሳብ ዓለም ከተጨባጩ ዓለም ባሻገር ነው የሀሳባዊ ዓለም የሚለው የፕሌቶ ዓለም ከተጨባጩ ዓለም ባሻገር ነው፣ ሜታ ነው፣ ቢዮንድ ነው። ይህ ዓለም ባይኖር ይህ የምናውቀው ቁስ አካላዊ ዓለምም ባልኖረ ነበር ይላል ፕሌቶ። የፕሌቶ የስነ እውቀት ንድፈ ሀሳብ ከሀሳብ ንድፈ ሀሳብ የሚመነጭ ነው። ሀሳቦች ዘላለማዊ ናቸው። ስለዚህም መማር ወይም ማወቅ ወይም ተዘክሮ ሪኮሌክሽን ነው። ፕሌቶ ከሰውነታችን የተለየና ከሰውነታችን ባሻገር ጸንቶ የሚኖር አንድ ነገር አለ ብሎ ደግሞ እንደዚሁ ያስባል። ይህም አእምሮ ነው። አንድ ተጨባጭ ነገር ስንመለከት የዚህን ነገር ሀሳብ በዘላለማዊ አእምሯችን ያወቅንበት ጊዜ ያስታውሰናል። ለምሳሌ አንድን ፈረስ ስንመለከት የፈረስን ሀሳብ ያስታውሰናል። ከዚህ በመነሳትም ሁለት የእውቀት ደረጃዎችን ለይቶ አስቀምጧል ፕሌቶ። አንደኛው ዶክሳ ነው፣ ወይም የዶክሳ ደረጃ የሚባለው ነው። ሁለተኛው ደግሞ የኤፒስቴሜ ደረጃ ነው። የመጀመሪያው የግል ሀሳቦችን ወይም ኦፒኒየንስ የምንለው የሚያጠቃልልና የአካላዊ ዓለሙ ወይም ማቴሪያል ወርልድ ነጸብራቅ ነው። በአንጻሩ ኋለኛው የእውቀታዊ ወይም የሀሳባዊ ነገሮች ወይም ኢንተሊጀብል ቲንግስ ነጸብራቅና በእነዚህም አእምሮ ወደ ሀሳብ ምንነት ወይም ቅርጾች ወደ አይዲያ ኤሴንስ ጭልታዊ ማሰላሰል ኢንቲዩሽናል ወደ ሆነ ማሰላሰል እና መጨረሻም በዲያሌክቲክስ አማካኝነት ወደ ፈጣሪ ወደ ከፍተኛው መልካም ወይም ምንድን ነው ሱፐር ኤሴንሻል ጉድ ከፍ የሚል የእውቀት ደረጃ ነው ብሎ ደግሞ ስነ እውቀቱን በዚህ መነሻነት ለማብራራት ይሞክራል ማለት ነው። እንግዲህ በጣም በጥቂቱ የፕሌቶን ሀሳቦች የተመለከት ነው። ከዚያ ደግሞ ከሌሎች መጽሐፉም እንደዚሁ ከሪፐብሊክ ከቲሜስ ደግሞ ብዙ ነገሮችን እሱ ከጻፋቸው መጽሐፍትም ብዙ ነገሮችን ደግሞ እንደዚሁ
እያወጣን የምንመለከትበት ጊዜ ስላለ እሱ ላይ ደግሞ በሰፊው እንመለስበታለን ማለት ነው። ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳይረሳ።